فعلاً هرجع. እንደምላችሁ ተመልካቾቻችን ጤና ወቢቶ ፕሮግራማችን ተጀምሯል። የዛሬ ትኩረታችን የሚሆነው ኩፍኝ ላይ ነው። ለዚህም የባለሙያዎች ጋብዘናል። እዚያ ጠገብ ያለው ተመስገን ለማ ይባላል። በጤና ሚኒስቴር ከፍተኛ የክትባት ባለሙያ ነው። ወይዘሮ ህይወት ደርሰኔ ደግሞ በጤና ሚኒስቴር የስርዓተ ምግብ ቡድን አስተባባሪ ናት። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ተመልካቾቻችን ደግሞ ከዚህ ጋር ተያያዥ ጉዳዮችን ማንሳት ስትፈልጉ በስቱዲዮ ስልካችን 011551208 በመደወል ሐሳባችሁን መስጠት ትችላላችሁ። ውይይቱን በመምራት ቅድስተ ክላይ አብሬያችሁ ቆያለሁ። ከመልእክት በኋላ ተመልሰን እንገናኛለን። ይቻለም የሰው ልጅ ስራ ናት። የድካሙ ፍሬ ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተስጦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ። ቀናት ወራትን አመት አመታትን ሲወልዱ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ ለነገ ህልሙ ዛሬ ላይ ሲደክም ሩቅ አስቦ ቅርብ እንዳያድር የሚሰሩ ጆች አመድ እንዳያፍሱ የነጋዴውን የባለሀብቱን የአባወራውን የእማወራውን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። ያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት። ከመልክት በኋላ ተመልሰናል። የዛሬ እርሰ ጉዳያችን የኩፍኝ በሽታ ላይ ነው። ተመልካቾቻችን በያላችሁበት ሆናችሁ እዚህ ላይ ማንሳት የምትፈልጉትን አስተያየትና ጥያቄዎች ለባለሙያዎቹ ማንሳት ትችላላችሁ። በስቱዲዮ ስልካችን 011551208 እየደወላችሁ ተሳተፉ። ስቲዳችን ደስ መጣችሁ። ሐሳባችሁን ልታካፍሉን ፈቃደኛ ስለሆናችሁ በድጋሚ በጣም አመሰግናለሁ። ሀገር አቀፍ የተቀናጀ የኩፍኝ በሽታ መከላከያ ክትባት ዘመቻ እየተሰጠ ይገኛል። እሱን ከማውራታችን በፊት ግን ስለ ኩፍኝ በሽታ እስቲ ትንሽ እናውራ። ተመስገን። እሺ፣ አመሰግናለሁ። እንግዲህ የኩፍኝ በሽታ እጅግ ተላላፊ የሆነ ኩፍኝ ቫይረስ የሚመጣ በሽታ ነው። በብዛት ከአምስት ዓመት በታች ያሉ ህጻናትን የሚያጠቃ ሆኖ ማንኛውንም ህብረተሰብ አካል ወይም ሰው ሊያጠቃ ይችላል። ያኔ መከላከል አቅም የሌላቸው ማለት ነው። እንግዲህ በሽታው የራሱ ስርጭትም አለው። እንደ ዓለም በዓለም ደረጃም ይሄ በሽታ የተወሰኑ ሀገራት ላይም አሉ። እንደዚህ እንደ አፍሪካም የዚህ በሽታ ስርጭት አለ። ለምሳሌ አሁን ከአንድ ሚሊዮን ህዝብ ቁጥር ውስጥ የዚህ በሽታ መጠን ከአንድ በታች እንዲሆን ይጠበቃል። ይህን ቁጥር ወደኛ ስንወስድ ደግሞ 52 ነው ያለው። በ52 ላይ የቅርብ ጊዜ መረጃ የሚያሳያል 52 ኬዞች ወይም የበሽታ ቁጥሮች ከአንድ ሚሊዮን እንደሚገኙ ያሳያሉ ማለት ነው። እና ይህ በሽታ አሁንም ያው እኛም ህብረተሰብ ውስጥ እንዳለ የሚያሳይ ነገር ማለት ነው።
አሁን የሚያገኙት መረጃ በየቀኑ በአለም 350 ያህል ህጻናት በኩፍኝ በሽታ እንደሚጠቁ የበሽታ መከላከያና ቁጥጥር ማዕከል መረጃ ያመለክታል። በዛሬ 128000 ህጻናት ደግሞ እንደ አውሮፓ አቆጣጠር በ2021 በኩፍኝ ምክንያት በሞት ተለይተውናል። የተላላፊ በሽታ አሁን ላይም በአገራችን በተለያዩ አካባቢዎች እየተከሰተ ይገኛል። ምክንያቱ ምንድነው? ተጋላጭ የሚያደርገን ምክንያቶች ምንድናቸው ለኩፍኝ? እንግዲህ አንደኛ መደበኛ ክትባት ፕሮግራማችንን መጠናከር አለበትና ይሄ በሽታው ለመጣበት ምችል ወይ ተጋላጭ የሚያደርግባቸው አንደኛው ምክንያት የጸጥታ ችግሮች በሚኖርባቸው ሰዓት የመደበኛ ወይም በቀጣይነት መሰጠው የጤና አገልግሎቶች የሚቋረጡ ከሆነ በተለይም የክትባት ፕሮግራሙ ተደራሽ ማድረግ ማይቻል ከሆነ ለዚህ ለወረርሽኝ ሊያጋልጣቸው ይችላል ማለት ነው። ነዚህ ደግሞ የምግብ እጥረት ያለባቸው ወይ የቫይታሚን ውስጥ የሰውነታቸው ውስጥ ያለው የዚህ መጠኑ ዝቅተኛ በሚሆንበት ሰዓት እንደዚሁም ደግሞ ሌሎች ተጓዳኝ የጤና ችግሮች ሲኖርባቸው ወይም ሲኖር ለምሳሌ እንደ HIV የቲቪ በሽታዎችም ሌሎችም ሲኖሩ በሽታውን የመከላከል አቅም በቀላሉ ስለማይኖር የመጋለጥ እድላቸው ይኖራል። እንደዚሁም ነፍስ ጡር እናቶችም በራሳቸው በእርግዝና ጋርም ተያይዞ ስመጣ እንደዚህ አይነት የመጋለጥ እንትኖች ይኖራሉ ማለት ነው። ዞሮ ዞሮ የሰውነት የመከላከል አቅም ወይም ኢሚዩኒቲ የምንለው ዝቅ በሚልበት ሰዓት ማንኛውም ህብረተሰብ ክፍል ወይም ግለሰብ ሊጋለጥ ይችላል። በዋናነት ግን በህፃናት ላይ ይብሳል ማለት ነው። መልካም። ለኩፍኝ በሽታ ፍቱን የሚባል መድኃኒት ስለሌለው በበሽታው ከተጠቃን በኋላ የሚሰጠው ህክምና ምንድነው? ህይወት እንግዲህ ያው መጀመሪያ የሚሆነው ተጋላጭ የሚያደርጉን ነገሮች ላይ በደንብ መስራት። አንደኛው ቀደም ተመስገን እንደጠቀሰው የስራተ ምግብ መዛባት ወይም ደግሞ ለምግብ እጥረት የተጋለጡ የህብረተሰብ ክፍሎች በተለይ ደግሞ ህፃናት ለዚህ ሰፊውን ድርሻ ይወስዳሉ። ስለዚህ አንደኛው የስራተ ምግብ መዛባት ችግር እንዳይኖር በደንብ የጨቅላና የታዳጊ ህፃናት አመጋገብ ላይ በሚፈቀደው ወይም ደግሞ የዓለም የጤና ድርጅት ወይም ደግሞ የኢትዮጵያ የአመጋገብ ስርዓት ለህፃናት በተዘጋጀው መሰረት ወላጆች ልጆቻቸውን ተገቢውን ምገባ እንዲያገኙ ከዛ ለዛ ተጋላጭ የሚያደርጉ ከንጽህና ከመጠጥ ውሃና ከሌሎች ነገሮች ጋር የተያያዙ ነገሮች ላይ በደንብ መስራት ይሆናል ማለት ነው። ሌላኛው ክትባቱ እንግዲህ ሁለት ጊዜ ይሰጣል በመደበኛው እንትን በ9 ወርና በ13ኛው ወር የሚሰጥ ነው ማለት ነው። ስለዚህ በዚህ እነዚህን እንትኖች ተከታትሎ መውሰድ የስራተ ምግብ መዛባት ችግር ላይ መከላከል፣ በተጓዳኝ ደግሞ የሰውነት የበሽታን የመከላከል አቅም የሚያሳድጉ የቫይታሚን ኤ እንክብሎች እንዲሁም ህጻናት 6 ወር ከሞላቸው ጀምሮ በአመት 2 ጊዜ 5 አመት እስኪሆናቸው ድረስ ይሰጣል። ይሄም በሁሉም ጤና ተቋማት በነጻ የሚሰጥ አገልግሎት ስለሆነ እነዚህን አገልግሎቶች ህጻናት እንዲያገኙ ነው። በሽታው ከተከሰተ በኋላ ደግሞ እንዳይተላለፍ ወይም ደግሞ ወደ ሌሎች ሰዎች እንዳይተላለፍ አንደኛው፣ ሁለተኛው ደግሞ የተያዙትንም ልጆች የበለጠ እንዳያጠቃቸውና ኮምፕሊኬሽን የምንለውን ነገር ለመከላከል የሚወሰዱ እርምጃዎች አሉ። ስለዚህ በወረርሽኝ ደረጃ ሲከሰት እንደገና የክትባት አገልግሎቱ አሁን የሚሰጠውን አይነት እና የመከላከያ ክትባቶች ይሰጣሉ ማለት ነው። መልካም ተመስገን። አሁን ላይ በዘመቻ መልክ ነው በሀገር አቀፍ ደረጃ እየተሰጠ የሚገኘው እና አሁን ላይ መስጠት የተፈለገው በዘመቻ መልክ ለምንድን ነው? አመሰግናለሁ። እንግዲህ የዘመቻው የተቀናጀ የኩፍኝ ክትባት የኩፍኝ በሽታ መከላከል ክትባት ዘመቻ ተብሎ ይሰየማል። ዋና አላማ የሚሆነው ኩፍኝን መከላከል የምንችልበት ዋናው ትልቁ ነገር በህብረተሰብ ውስጥ የዚህ የመከላከል አቅማችን ከ95% በላይ መድረስ አለብን ሽፋኑ የሚል ትልቅ አላማ ያነገበ ነው። ከዛ አንጻር ስንመለከት እዛ ደረጃ ላይ አልደረስንም እንደ ሀገር። እንግዲህ ያንስ ካልደረስን ድረስ መደበኛ ክትባት እንሰጣቸዋለን። ይሄ ግን ያንን በመደበኛ ቅድም ተጠቀሱት መርሃ ግብሮች ላይ
ያልደረስንባቸውን ክፍተቶች ለመሙላት የምሰጥ ነው ዘመቻው ማለት ነው ወይ ደግሞ ኢሚኒቲ ጋፕ የሚባለውን ለመሸፈን የሚደረግ ነው ሁለተኛ ያው ቀደም እንደመነሻም የተቀሰናቸው አንዱ ምክንያት የሚሆነው በጸጥታ ችግር ምክንያት አገልግሎቶች በተለይ ማንዳንድ አካባቢ ላይ የክትባቶች የሚሆን የመሰረታዊ ጤና አገልግሎቶች ላይ የመቆራረጥ ሁኔታዎች ካሉ እነዛን ሞርታላሚ በማድረግ እንድከተቡ ማድረግ ነው እሱ አንደኛውና ትልቁ ምክንያታችን የሚሆን ነው ማለት ነው ያን ስናደርግ ለክሽፋናችንንም የመጨመር ሁኔታ ይኖራል ማለት ነው ሌላ እንግዲህ አንዳንድ ክልሎች አካባቢዎች ላይ ደግሞ እነሱ የወረርሽኝ ሁኔታዎችም ስላሉ እነዛን በቀላሉ መቆጣጠር እንድቻል ስፋት ሰፍቶ ወደ ሌሎችም ደግሞ የከፋ ጉዳት ማድረስ እንዳይችል ለመቆጣጠር እንዲያስችል እንደ መከላከያ እርምጃም ተወስዶ ይወሰዳል ማለት ነው የዘመቻ ማድረጉ እንዲህ ከተቀናጀ ስላልንም ሌሎች ጠቃሚ የሆኑ የጤና አገልግሎቶች ተያዥነት ያላቸው ስላሉ እነሱንም ማስቀጠል አላማ የህይወት ዝግታነት ነው የተቀናጀ ራሱ የተባለው ለምንድን ነው ምን ምን ነገሮችን ስለሚያካትት ነው ቀደም ብለን አስተናጫዋል የተቀናጀ ስንል የመጀመሪያው ከክትባቱ ሳንወጣ ሌሎች በመደበኛ መርሃ ግብሩ መሰጠት ሲኖርባቸው በተለያዩ በሴኩሪቲ ሊሆን ይችላል እናቶች ተገቢውን አክሰስ ወይም ደግሞ ተገቢውን ኢንፎርሜሽን መረጃ ባለማግኘት ያልተከተቡ ህፃናትን ለመድረስ ነው የመደበኛ የክትባት መርሃ ግብሩ ለማጠናከር ነው የተቀናጀ ያሰኘው ሌላኛው ከዚህ ጋር እንግዲህ ለኩፍኝ አንደኛ ምክንያቱ ለመከሰት ምክንያቱ የስራተ ምግብ መዛባት ችግር ነው ብለናል ስለዚህ የስራተ ምግብ መዛባት ችግርን ለመቅረፍ ደግሞ የስክሪኒንግ ወይም ደግሞ ልየታው መጠናከር አለበት ስለዚህ ከዚህ የኩፍኝ ወረርሽኝ የኩፍኝ ክትባት መርሃ ግብር ጋር ወይም ደግሞ ካምፔን ጋራ ተቀናጅቶ የስራተ ምግብ ልየታ ይካሄዳል ከሱ በተጓዳኝ ደግሞ የቫይታሚን ኤ እንክብል እደላ ይካሄዳል በአመት ሁለት ጊዜ ለሁሉም ህፃናት ከስድስት ወር እስከ አምስት አመት ላሉት የሚሰጠው ሌላኛው ከሁለት አመት እስከ አምስት አመት ደግሞ የአንጀት ጥገኛ ትላትል ህክምና እደላም ይሰጣል ማለት ነው ስለዚህ እነዚህና በተጨማሪ ደግሞ ህፃናት ላይ የሚከሰተው ቆልማማነት በእንግሊዘኛው ክለብ ፉት የምንለው የዛ ልየታም እንዲሁም ደግሞ ከወሊድ ጋር በተያያዘ ለእናቶች ጋር የሚከሰተው የፊስቱላ ህመም ችግርንም በዛው የመለየት ስራና ቅስቀሳና መረጃ ህክምናውን የት ያገኛሉ እናቶች በዚህ ችግር የሚጠቁ እህቶች እናቶች ሰርቪሱን እንዲያገኙ እነዚህን ሁሉ ፕሮግራሞች ያቀናጀ ነው በአንዳንድ አካባቢዎች ደግሞ የነፍሰ ጡርና የአጥቢ እናቶች ልየታም እንደ ክልሎቹ ተጨባጭ ሁኔታ ያካተቱበት አለ በመሰረታዊነት ግን እነዚህ ናቸው ለአስር ቀን ነው የሚቆየው በነፃ ነው አገልግሎቱን ማግኘት የሚችሉት የቴት ነውስ ማግኘት የሚቻለው አገልግሎቱ እንግዲህ የሚሰጠው በጤና ተቋማት በትምህርት ቤት ወይም ደግሞ አካባቢው ባለ ምቹ ቦታ ቀበሌ ሊሆን ይችላል የወጣት ማዕከላት ሊሆን ይችላል በጊዜያዊነት የሚቋቋሙ ከዛ ደግሞ ለዚሁ ተብለው የተዘጋጁ ምንድነው ጊዜያዊ ጣቢያዎች በእነዚህ ሁሉ በተለያየ ቦታ ለምሳሌ ዛሬ ትምህርት ቤት ላይ ከሆነ ነገ ደግሞ ሌላ ጊዜያዊ ጣቢያ የሚሰጥ ይሆናል ማለት ነው አገልግሎቱ በነፃ ነው ለተከታታይ 10 ቀናት ያለ ምንም ክፍያ እናቶች ልጆቻቸውን በመውሰድ ብቻ አገልግሎቱን ያገኛሉ ማለት ነው መልካም ተመልካቾቻችን እዚህ ጉዳይ ላይ ሐሳብና አስተያየቶቻችሁን መስጠት የምትፈልጉ ከሆነ ባለሙያዎች መልስ ይሰጣችኋል የስቱዲዮ ስልካችን በ0115512080 መሳተፍ ትችላላችሁ ከመልእክት በኋላ ተመልሰን እንገናኛለን ለናንተ
تامل کاش چاچن یه تکتال تلاش تو متقعیت اینا و بتو برنامه چنو یا زاری تو کره تاچن یا هنو یه تو اینجا نمیگنیم یا زمچه علاماس من دنیا من حالی از آنات نجس به کتباتو ل مکاتتی تسبو. اش نه مسکن علی. گدی یه بازی زمچه و آن علامات دم لامت قسم مکرنال. گدی به برد صبح یارلونی نزنی ورشنیونم. አጠቃላይ በሽታውን ለመከላከል የሚያስችል አቅም መፍጠር ነው ትልቁ ዓላማ። እንግዲህ በዚህ ላይ ታላሚ የተደረጉት 15.5 ሚሊዮን ጻናትን በመድረስ ነው ከ500 ታች ያሉት። እንግዲህ እንደተገለጸው ለ10 ተከታታይ ቀናት የሚቆይ ነው የሚሆነው። እንግዲህ እዛ ላይ በተጨማሪ ቀደም በተጠቀሰው ላይ የኮቪድ ክትባት ማብሮ ይሰጣል። ኮቪድ ክትባት አሁንም ያመረጃዎችን የቅርብ ጊዜ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያወጣ ያለው የበሽታ የመያዝ ቁጥርም እየጨመረ በመሆኑ በመደበኛ ተቋማት ባሉ ተቋማት ላይ እንድሰጥና በዋናነት ደግሞ ቀደም ሲል 3 ተከታታይ ዙሮችን አድርጋን ተጠቃሚ ያልሆኑ ወይም መድረስ ያልቻልናቸው በተለይ የጸጥታ ችግር የነበረባቸው ቦታ ላይ ደግሞ በትኩረት የምሰጥ እሱንም ወር አላማድርከን እየሰራ ሁሉ ማካሪዎች ላይ ነው ለምስተ ተካደው እና እዚ ላይ ግልጽ ምን እንደሆነ የሚያስፈልገን ኮቪድ ክትባት ለህፃናት አይሰጥም ኩፍኝ ክትባት ነው ከ500 ታች ላሉ ህፃናት መሰጠው የኮቪድ ታላሚዎች እንደ ኢትዮጵያ ከ12 እና አመት ከዛ በላይ ያሉ ዜጎች ናቸው ማለት ነው መከተም ይችላሉት እና እሱም አንዳንድ ቢጂታዎች እንዳይኖሩ ህብረተሰብ ውስጥ የኮቪድ ክትባት ለህፃናት እንደማይሰጥ ህፃናት የሚከተቡት ክትባት አንጻር የኩፍኝን ብቻ እንደሆነና እነዛ ደግሞ ወላጆች ልጆቻቸውን ይዘው ሲመጡ በዛ አጋጣሚ ቀደም ሲል ያልተከተቡ ከሆነ የኮቪድ ክትባትም ስላለ አብሮ መከተብ እንዳለባቸው ታሳቢ ያደረገ የዘመቻ ስራ ነው ማለት ነው። ህይወት ቀደም ሲል ተገልጿል ግን ከስራ ተመገብ አቋያ ደግሞ ምንድነው የተዘጋጃችሁት ያሰባችሁት? ተጨማሪ እሺ ከስራተ ምግብ አቋያ እንግዲህ ዋናው እና ምንላቸው በዚህ የኩፍኝ ክትባት ሀገራዊ መርሃ ግብር የልየታው ነው። እንግዲህ ልየታ ስንል የልጆችን የላይኛው ክንድ ልኬታ ወይም ደግሞ በእንግሊዘኛው ሚድ አፐር ሰርከምፈረንስ የምንለው አለ። ስለዚህ በዛ መሰረት ልጆች ጤናማ በመካከለኛ የምግብ እጥረት የተጎዱና በከፍተኛ የምግብ እጥረት የተጎዱ ብለን ልንከፍላቸው እንችላለን ማለት ነው። ስለዚህ በመካከለኛና በከፍተኛ የምግብ አለመመጣጠን ችግር የተጎዱ ልጆች ህክምናውን እንዲያገኙ ይመቻቻል ማለት ነው። ስለዚህ እነዚህ ልጆች ኦቲፒ ወይም ደግሞ የተመላላሽ ህክምና የሚሰጥባቸው አገልግሎቶች ላይ በፕሮቶኮሉ መሰረት ህክምናውን እንዲያገኙ ይደረጋል። ከዚህ በተጨማሪ ደግሞ የሁለት ገረብጣት ወይም ደግሞ ከስራተ ምግብ መዛባት ጋር የተያያዙ እብጣቶችን የህፃናቱን እግር በማየት ባለሙያዎች እንዲለዩና እነዚህም አገልግሎቱን እንዲያገኙ ይደረጋል። ሌላኛው የቫይታሚን እንክብል ደላው እንግዲህ የቫይታሚን አንደኛው የልጆች የበሽታ የመከላከል አቅማቸውን የሚያጎለብት ንጥረ ምግብ ነው። ሁለተኛው ልጆችን ከዳፍንት ወይም ደግሞ ናይት ብላይንድነስ ከሚባለው ወይም ደግሞ ስካይነስውርነት ሊያደርስ የሚችለው በሽታ የሚከላከልላቸው ስለሆነ እሱንም በማቀናጀት ዋንስ እናቶች ወይም ደግሞ አሳዳጊዎች ያንን አገልግሎት ለማግኘት ሲመጡ እነዚህን አገልግሎቶች በተጨማሪ ማግኘት አለባቸው። ሌላኛው እድሜያቸው የደረሰ እንግዲህ እነዚህ ልጆች ከአፈር ጋር በመጫወት በተለያየ ረገድ የሚገናኙበት እድሜ ስለሆነ የጸረ አንጀት ጥገኛ ትላትል ህክምና ወይም ደግሞ ዲወርሚንግ የምንለው እሱም ተያይዞ ይሰጣል ማለት ነው። ስለዚህ ቀደም የተገለጸው 15.5 ሚሊዮን ህፃናት እነዚህን አገልግሎቶች በሙሉ ያገኛሉ ማለት ነው። መልካም ተመልካቾቻችን ጤናው ቤቶ ፕሮግራማችን ላይ ተከታተላችሁ የምትገኙት ከአንድ መልክት በኋላ ተመልሰን እንገናኛለን። ይቻለም የሰው ልጅ ስራ ናት የድካሙ ፍሬ ኮገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተስጦ ኑሮውን ለማሸነፍ ይጥራል።
ምንም ይhall በአካል ቢርቅም ሀገሩ ነው የልቡ መገኛ ዘመድ ወዳጅ ብሎ ካለው ላካፍሎ በመውቀ ስሜት በተግባር ደርሶ ፍቅሩን ይገልጻል አው የትም ብንኖር ለወዳጅ ደጅ ቅርብ ነን ዮሮም የሀብረት ስራ ባንክ ለላቀ ለውጥ ቆመ አባዬ ስንት አመት ነው 50 ሊሞላይ ነው 50 አመት ብዙ ነህ እኔ አንተ ላይ ደርሳለሁ ከኔም በላይ ታልፋለህ አንተ ያኔ ትኖራለህ እኖራለሁ እኔ ባልኖርም መድን ሁሌ ይኖራል መድን ማን ነው የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው አሁን ግባ እንዳይረፍድብህ በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ ክፉ አይንካችሁ ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል አመታት ሲያልፉ ሀገር በስራ እኛ በዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት ሶፊ ማልት የሐዋሳ ዓለም አቀፍ ግማሽ ማራቶን ውድድራችን በአዲስ መንገድ ሆኖ በጣም ያበደ ሩጫ ነው የምር የተጀመረበትን መንገድ ያለቀበትን መንገድ በጣም ማራኪ ነው ደስ ይላል ተመልካቾቻችን እየተከታተላችሁት የምትገኙት ጤናው በቤት ሆነው የዛሬ ትኩረታችን ኩፍኝ ላይ ነው። ተመልካቾቻችን እዚህ ጋር ሐሳብና አስተያየታችሁን መስጠት የምትፈልጉ ከሆነ በስቱዲዮ መስመራችን በ0115512080 ላይ መሳተፍ ትችላላችሁ። ወደ አንተ ልምጣ ተመስገን። በተቀናጀ መልኩ ክትባቱን መስጠት የሚያስገኘው ፋይዳ ምንድነው ትላላችሁ? ፋይዳ ብዙ ነው። አንደኛ ያው ቀደም እንዳልነው በዚህ ከወረርሽኙ ጋር ወይም ደግሞ ከበሽታው ጋር የሚመጡ በሽታዎችን በእጅጉ መቀነስ ነው። ያ ማለት የቤተሰብ ላይ ያለውን የጤና ሁኔታ መጠበቅ ነው የሚሆነው። ኢኮኖሚካል ፋይዳ አለው። ጤናማ አምራች ዜጋ ከዛን የምንነሳው ማለት ነው። ተምሮ ሰርቶ ውጤታማ መሆን የሚችልበት ትልቁ ነገር ነው። ክትባት ደግሞ በባህሪው በጣም አትራፊ ነው። ሰው ቢከተብ ታሞ ከሚያወጣው ኮስት አብሮ ስታይ ወይ ከሚያወጣው ወጪ ስታይ በቀላሉ የሚሻል ማለት ነው። የሚያወጣውን የወጪ የኢኮኖሚ ለሚያመጣ ተጽዕኖ በራሱ ቀላል አይደለም። እሱ ጌን አለው። አጠቃላይ በማህበራዊ ህይወት ላይ ያለው ፋይዳም ቀላል አይደለም። በቤተሰብ ህይወት ላይ ያለው ቀላል አይደለም። እና በተለይ እነዚህ በሽታዎች ደግሞ በእጅጉ ተላላፊ ከመሆኑ አንጻር ኩፍኝ በቀላሉ ብዙ ህብረተሰብ ልናጣም እንችልበት ስለሆነ ያንን በእጅጉ ልቀንስ ይችላል ማለት ነው። ቀጣይነት ደግሞ ያለው የጤና አገልግሎት ስርዓት እንዲቀጥል ያግዛል። ይሄን ማድረጋችን ቀጣይነት ያለው የጤና ስርዓታችን እንዲቀጥል ያደርጋል። ያለን ፕሮግራሞች የመደበኛ ክትባት ፕሮግራሞች በጣም በተሻለ መንገድ ተጠናክሮ እንዲሄዱም የራሱን ገዛ ያደርጋል ማለት ነው። ብዙ ፋይዳዎች አሉት። መልካም። ህይወት ከዚህ በፊት የኩፍኝ ክትባት የወሰዱም ያልወሰዱም በዚህ ዘመቻ መከታተል አለባቸው? ማለት እድሜያቸው ለምሳሌ ይሄኛው የኩፍኝ መከላከያ ክትባት እድሜያቸው ከ9 ወራት በላይ ለሆኑት ነው። ነገር ግን በተለያየ ምክንያት በቀደም እንዳልኩት በመደበኛ የክትባት መርሃ ግብር ውስጥ ያለፋቸው እንትኑን ሳያገኙ እድሉን ሳያገኙ ያለፋቸው ኩፍኝም ብቻ ሳይሆን ሌሎችም ከተባቶች እንግዲህ አሁን ጸረ 12 ደርሰናል እነሱን ከተባቶች ሁሉም እንዲያገኙ ይመከራል ማለት ነው። ስለዚህ እድሜያቸው ከ9 ወራት ጀምሮ ላሉት ነው። ነስመር ላይ ተመልካች አለን። ጤና ስትልኝ ጤና ስትልኝ አብሮት ስትልኝ ይሰማል? ስሞትም አልበል ኬት ነው? መቻል ዘነፍ። አጠገቡት ቴሌቪዥን ወይም ሬዲዮ ካለ መደማመጥ እንድችል ቢያጠፉልን ትንሽ ርቋል ድምጾት። እሺ እሺ
ድምጾትን ከፍ አድርገው ትንሽ ይናገሩልኝ። እሺ ማን ጠያቂ ማለት ነው? መቀጠል ይችላሉ። እንትን እዚህ ምልክት የታየበት ሁሉ ክትባቱ መውሰድ ወይ የሚል ነው እና ምልክቱ በዋናነት ምን ለማወቅ ፈለግ? ትንሽ ድምጾትን ከፍ ያድርጉልኝ፣ መደማመጥ አልቻለም። አልሰማሁትም። ትንሽ ይድገሙልን። አይሰማም አይደል? ማለት ሄሎ ሄሎ፣ ይሰማኛል። መቀጠል ይችላሉ። ትንሽ ድምጾትን ከፍ አድርገው ይቀጥሉ። ክፉኝ ምልክት ያለባቸው ትንሽ ይቆራረጣል ስልካቸው። አይሰማም በደንብ። በቃ ትንሽ ብቻ ነው። ምልክቶቹ ምንድናቸው ያሉ ይመስለኛል። ከባለሙያዎቹ ምላሹን ያገኛሉ። በጣም እናመሰግናለን። እሺ መደማመጥ አልቻልንም በደንብ። ምልክቶቹ ምንድናቸው የኩፍኝ የሚል ነው ጥያቄ ያነሱት። ከክትባቱ ጋር የተያያዘ መሰለኝ የጠየቁት። እንግዲህ በምልክቶቹ ኩፍኝ እንግዲህ የመተንፈሻ አካል የሚያጠቃ በሽታ ነው በቫይረስ የሚመጣ እና የመጀመሪያ የሚሆነው ትኩሳት ይኖራል ህጻናት ላይ። እንደገና ደግሞ የመተንፈሻ አካላቸውን ስለሚያጠቃ ንፍጥ፣ የመዝረክረክ አይነት ንፍጥ ይኖራል። የአይን መቅላት፣ ከአይን መቅላት ጀምሮ እንደዚሁ ሽፍታ፣ ከዚህ ከላይ ጀምሮ ከፊት ጀምርና በአንገት ከዛ ወደ እጅ ወደ እግር እያለ መሄድ ሽፍታዎች ይኖራሉ። አንዳንድ ነጭ በነጭ አይነት የሚሆን ሽፍታ ነው። ያ ቀስ እያለ ደግሞ እየደበዘዘ የሚሄድ ይኖራል። ብዙ ጊዜ አይናቸውን እንደዚህ ቀይ የሆነ መቆሳሰል ስሜቶች ይኖራሉ ማለት ነው። እነዚህ የምታዩ ናቸው በብዛት እንደ ስንመለከታቸው። ግን አንድ ህፃን ኩፍኝ በሽታ ነው ለማለት እነዚህን ተጨምሮ የላብራቶሪ ምርመራ አብሮ መሰራት አለበት። አይጂኤም ይባላል። የአንቲቦዲ ቴስት ይወሰዳል ላብራቶሪ ላይ። ያስወሰድ የኩፍኝ ቫይረስ መኖር አለመኖሩን ቅድም ከምጠቀሱ ምልክቶች ጋር የማረጋገጥ ስራዎች ይሰራሉ ማለት ነው። አድማጫችን ከመደወላቸው በፊት እኔ እናንተ እያወራ ነበረ። ህይወት ወደ እሱ እንመለስ። ጥያቄውን ላስታውስሽ መሰለኝ። ከዚህ በፊት የኩፍኝ ክትባት የወሰዱ ቢሆኑ ህጻናት አሁን ላይ በዘመቻው መካተት አለባቸው ወይ የሚለውን ጉዳይ እያነሳ ነበር። አዎ፣ ከዚህ በፊት በመደበኛ የክትባት መርሃ ግብሩ የወሰዱ ከሆኑ ይሄኛው እንደ ተጨማሪ ወይም ማጠናከሪያ ስለሚወሰድ እነሱንም ያካትታል ማለት ነው። ነገር ግን ለመጀመሪያ ጊዜ ከሆነ እድሜያቸው ከ9 ወር ጀምሮ ያሉትን እስከ 5 ዓመት ያሉትን ህጻናት ያካትታል። ካልሆነ እንግዲህ በመደበኛ መርሃ ግብሩ እንዳልኩሽ በ9 ወርና አመት ከ3 ወር ላይ የሚሰጥ ክትባት ነው። ነገር ግን እነዚህ እስከ እድሜያቸው እስከ 5 ዓመት ያሉትም ወስደው ቢሆንም እነዛን ሁለቱን መርሃ ግብሮች አጠናቀው ቢሆንም ተጨማሪ ይወስዳሉ ማለት ነው። ግን አዲስ ደግሞ ለሚጀምሩት ኩፍኝን በተመለከተ ከ9 ወር ጀምሮ ላሉት ይሰጣል ማለት ነው። መልካም ተመልካቾቻችን፣ እትክ የተከታተላችሁት የምትገኙት ጤናው በቤቶ ነው። እየተወያየን የምንገኘው የኩፍኝ በሽታና የተቀናጀ የኩፍኝ ክትባት ዘመቻ ላይ ነው። ከዚሁ ጋር በተገናኘ የጽሁፍ መልእክት አዘጋጅተንላችኋል። እሱን ተከታተሉና ከእኛ ጋር ተመልሰን እንገናኛለን።
ፍለጋው ጀመረ ቤት ጥሩ ቤት ተመጣጣኝ ጥሩ ቤት ለምታቃቸው ነገርሽ ለምታቃቸው ነገርችልሽ ለሚያውቋቸው ነገሩልሽ ሌላ ማራጭ ጋዜጣ አንድ ጋዜጣ ብዙ ክምር ጋዜጣ አሁን አንድ መጣ እሰይ ቦታው ድረስ ሄድሽ እንደምንም እንደምንም በጣም ሩቅ ውድ እና እነሱ ጋር ሄድሽ ይደውላሉ መልእክት ይልካሉ አሁንም ደወሉ መልእክት ደውል ምንም የለም አሁን ይደክምሻል ግን እንደገና ኳላ መጀመር ለምታውቂያቸው መንገር ለሚያውቁት መንገር መዞር መዞር እግርሽ እስኪቀጥን አሁን ይታክታል ግን በመጨረሻ ራስሽን ስታይ ላንቺ መጨረሻ አገኘሽ መጨረሻ ፍሊንስቶንም ስለናንተ ተመልካቾቻችን እየተከታተላችሁ የምትገኙት ጤናው በቤቶ ፕሮግራማችን ነው። የዛሬ ትኩረታችን የኩፍኝ በሽታ ላይ ነው። እዚህ ላይ ሐሳብና አስተያየታችሁን መስጠት የምትፈልጉ በስቱዲዮ መስመር ስልካችን 011551208 መሳተፍ ትችላላችሁ። ወደ ውይይታችን እንግባ። የክትባት ዘመቻ በተለያዩ ጊዜያት ይደረጋል። ያሁን ደግሞ በልዩነት የተቀናጀ የክትባት ዘመቻ ተብሎ ብዙ ነገሮችን ያካተተ ነው። ብዙ ጻናትና ቤተሰብም ላይ ለመድረስ ነው የታሰበው በዘመቻውና የክትባት ግንዛቤያችን ምን ይመስላል? ቤተሰብ ልጆቹን ወደ ጤና ተቋማት አምጥቶ እዚ ክትባቱ ተጀምሯልና ዘመቻው የማስከተቡ ሁኔታ ምን ይመስላል? ተመስገን። እሺ። ጥሩ ነው። እንግዲህ አሁን ከካስተመርን ቀናት سنመለከት በተለያዩ ቦታዎች ላይ የሰዎች በተለይም በሰዎች ወደ ክትባት ጣቢያ ይዘው የሚመጣት እንትናቸው በጣም ጥሩ ነው። ይሄን ከናሽናል ወይም ከኛ ያሰማራናቸው መከታተሉ አሉ። ከ80 በላይ የሆኑ ባለሙያዎች ሁሉም የክልሎች ተሰማርተው እየደገፉ ነው ያገዘ ያሉ። ስለዚህ ከነሱም በቅርብርብቀት ይሄንን ፕሮግራም በየቀኑ አፈጻጸሙንም እየገመገምን እየተከታተልን ስለሆነ በጣም ትልቅ ፍላጎት እንዳለ ወላጆችም ደግሞ ይሄን በጉጉት ሲጠብቁ እንደነበረ የምንመለከትበት ሁኔታ አለ። ያ ቆንጆ ነው። እንደ መጀመሪያ ላይ ያየነው ነገር ያ ግን በጣም መስፋት አለበት። ምናልባት አሁን መረጃው በደንብ ያልደረሳቸው ቦታዎች ሊኖሩ ይችላሉ። ከተደራሽነት አንፃር በቀላሉ ማያገኙባቸው ቦታዎች ሊኖሩ ይችላሉና እነዚህ እንደ መልካም ነገር ሆነው ማይደረሱ ቦታዎችንም አሁንም ትኩረት ማድረግ ያስፈልጋል። ቀደም ያልናቸው ቦታዎች በጸጥታ ችግር ምክንያት የምድር መልካ ምድር አቀማመጥ ሁሉም ቦታ በቀላሉ ላይደረስ ይችላል። ተላዩ አገራት አመች ያሉ ቦታዎች ላይ ስለዚህ እነሱም አከባቢ ልዩ ትኩረት ማስጠት ያስፈልጋል። እንደዚሁም ወደ አርብቶ አደሩ አካባቢም ፓስቶራሊስት ምንላቸው አካባቢም በቀላሉ መረጃው ደርሶ ተደራሽ ለማድረግ የሚያስቸግሩ ሁኔታዎች አሉና አሁንም ትኩረት ማድረግ ያስፈልጋል። እንደዚሁም ከድርቅም ጋር ተጎጂዎች አካባቢ እንደዚሁ ተፈናቃዮች ያሉባቸው ቦታዎች አካባቢ በደንብ አይቶ መስራት ያስፈልጋል። በዛ ልክም እየተሰራ ነው። አሁን ግን ያየናቸው ነገሮች ጥሩ ውጤቶች እየመጡ ነው። ምንም ያጥር ጊዜ የለም ከጀመር ማለት ነው። መልካም። መስመር ላይ ስልክ አለን። ኦልጂ ጤናስትልኝ ጤናስትልኝ ስሙትን ማልበል ኬት ነው። ስሜ ገነት ይባላል ከአዲስ አበባ። እሺ የጥያቄዎትን መቀጠል ይችላሉ። በዚህ በክትባት ብዙ ክትትል አርግ ያቃለሁኝ እና በተለይ በአሜሪካን ሀገር ይሄ ሁለት አይነት የተለያየ ክትባቶች ሚክስ አርጎ መስጠት ከተጀመረ በኋላ ጤነኛ የነበሩ ልጆች ደህና የነበሩ ክትባቱ ከወሰዱ በኋላ ኦቲስቲክ ይሆናሉ። ቢሄቪየራቸው በቃ በሙሉ ሁሉ ነገራቸው ሲስተማቸው በሙሉ ይበላሽና ፋይናሊ ግን ኦቲስቲክ ሆነው ኤንድ አፕ ያደርጋሉና ይሄ ነገር ከዛ ጋራ ግንኙነት አለው ወይ? እንዴት ነው ይሄ ክትባት? እናንተም በተለይ እናንተ የህክምና ባለሙያዎች ይሄን ጉዳይ ታቁታላችሁ ብዬ አስባለሁ። እና ይሄ ነገር ምንድነው? ይሄ ጥያቄ አለኝ እኔ ቢብራራ። እሺ። በጣም አደጋ ያመጣል። ብዙ ቤተሰቦች በዚህ ጉዳይ ብዙ ፎሎ አፕ ያረኩ ስለሆነ ነው። አመሰግናለሁ። እናመሰግናለን ገነት። እዚህ ጋር ባለሙያዎቹ መጠየቅም ዲብራራላችሁ የምትፈልጉት ጥያቄ አለ ነውስ? ክሊር ነው።
ናሰናብታች አይ ምናልባት ከክትባቱ ጋር ነው አሁን ያሉት ነገር መከሰተው ወይስ በተፈጥሮ ወይ በህመም ፕሮሰስ ነው እንደዚህ የመስማት ችግር ያለው ገነት እየሰሙ ነው አዎ እየሰማው ነው በክትባቱ ክትባቱ ከወሰዱ በኋላ በጣም ጤነኞች የነበሩ ኢቭን አንድ ኬዝ አለ መንታ ልጆች አንደኛው ልክ ስትሰጠው አንዱ ደህና ሆነ አንዷ ግን immediately እንትን አደረገች ወንዱ immediately እንትን አደረገና ብዙ ልጆች አቅርቦ ሲከታተል ስለሰማው ነው እና የኩፉኝ መዳ የኩፉኝ ክትባት ነው 9 ወር ላይ ነው የሚከተቡት አንድ አመት ከዛ በኋላ ያለውና ይሄ ኬዝ እንዴት ነው እዚህ ጋር ያለው ኬዝ ይሄኛው እንደዛ ነው ወይ ወይስ ክትባቱ ለየብቻ ነው እንዴት ነው አንድ አይነ ሳታቁት አትቀውም መቼም ይሄንን ሁኔታ እሺ ገነት እናመሰግናለን ባለሙያዎቹ ምላሽ የሚሰጡበት ይሆናል እርሱ ብርትቶ ገንዘቡን ይቆጥቡ መኖሪያውን መገንባት የኛ ኃላፊነት ነው Flintstone Homes የናንተ ተመልሰናል ገነት የጠየቀችውን ጥያቄ ቀደም ሲል ሰምተናልና እዛ ላይ አስተያየት ብሰጡን ተመስገን እሺ ምናልባት የተለያዩ እንትኖች ሊኖሩ ይችላሉ ከክትባት ጋር የሚያያዙ ነገር ግን ክትባቱ ያን ችግር አምጥቷል ወይ ብሎ መለየት ሌላ ነገር ነው የሚሆነው እንግዲህ እኛም እና አስገብተን እስካሁን ድረስ እየሰጠናቸው ያሉ ክትባቶች በኢትዮጵያን ምግብና መድኃኒት ቁጥጥር ባለስልጣን ታይቶ የጥራት ደረጃው ተፈትሾ ሌሎች እንደዚህ የሚባሉ የከፉ ነገሮች ማምጣት እንደማይችል ሲረጋገጥ ነው ወደ አገልግሎት የሚገባው ክትባት በባህሪው በሽታን ለመከላከል ነው የምንሰጠው ቀደም እንዳልነው ተጨማሪ የሰውነታችን ላይ የመከላከል አቅምን ለመፍጠር ነው ምናልባት በወይዘሮ ገነት የቀረቡ ነገሮች ክትባቱ ነው ብሎ ለማለት በዚህ ሰዓት አስቸጋሪ ነው የሚሆነው ተጨማሪ ጥናቶችም ያስፈልጋል እዚህ ጋር ያስፈልጋሉ ተጨማሪ ምርመራዎች ያስፈልጋሉ እነዛ የተባሉት ህጻናት ሌሎችስ ምን አይነት የጤና ህመሞች ወይ ችግሮች አሉባቸው የሚለውን ነገር በደንብ መለየት ያስፈልጋል ማለት ነው ክትባት ከተከተቡ በኋላ ከተወሰኑ ቀናት በኋላ ነው ምልክቶቹ ሊታዩ የሚችሉት እንደዚህ አንዳንድ ራሽ የተከተቡበት ቦታ ለሽፍታ መውጣት ህመም እንደዚህ ነገሮች ሊወጡ ይችላሉ እሱን ደግሞ እዛው ማከም ይቻላል በቀላሉ የሚመለሱ ናቸው እንደዚህ አይነት ከፍ ያለ ተጓዳኝ ችግር ግን አያመጣም ክትባቱ አያመጣም ክትባትና እኔ የምለው ተጨማሪ ምርመራዎች ቢሰሩ የምለው ነገር ነው ማለት ምን ፈልገው ምክንያቱም ደሃገር እስካሁን ድረስ በዝልክ እሳቸው ባነሱት ልክ ሪፖርት የተደረገ እንደ ጤና ሚኒስቴር የምናቀው ኬዝ ስለሌለ ማለት ነው ከክትባቱ ጋር ተያያዥነት ያለው መልካም ህይወት እዚህ ጋር ተጨማሪ አስተያየት ብትሰጪ እሺ በተጨማሪ እንግዲህ ተመስገን እንዳለው ሆኖ መድኃኒቶቹ ወይም ደግሞ ክትባቶቹ በሰው ልጆች ላይ የጤና ከፍ ያለ የጤና ጉዳት እንደማያስከትሉ ከማረጋገጥ በተጨማሪ ከክትባት ቀጥሎ ሊከሰቱ የሚችሉ አድቨርስ ኢፌክት የምንላቸው እነዚህ ተጓዳኝ ወይም ያልተፈለጉ ኢፌክቶች ቢኖሩ እንኳን ቼክ የሚደረግበት መካኒዝም አለ እንግዲህ መድኃኒቶቹ አባያያዝ በአሰጣጥና በተለያየ ምክንያት መጠነኛ የሆነ የጤና ጉዳት ሊያስከትሉ ይችላሉ ነገር ግን ዝም አይባሉም እንግዲህ አይታችሁ ከሆነ የክትባት መስጫ ጣቢያዎቹ ላይ እስከ 15 ደቂቃ ቁጭ ብለው እዛው ወላጆች ልጆቻቸው ክትትል የሚደረግበት ሁኔታ አለ በተጨማሪም ደግሞ ኤኒ ችግር ቢያጋጥም ደግሞ የሚገልጹበትም እንተና አለ ስለዚህ ይሄ ያስተራር ሂደትም ስላለው የመዳኒቱ ላይ እንደዚህ የከፋ አድማጫችን እንዳሉት ለኦቶሲቲክና ለሌሎች ነገሮች የሚያጋልጥ በዚህኛው ክትባት በሚሰጠው ረገድ ይለም ነገር ግን አንዳንዴ ኮይንሲደንቶች ሊኖሩ ይችላሉ ለምሳሌ ከክትባቱ ቀጥሎ ከታመመ እና ያንን በደንብ ደግሞ ኤክስፕሎር ወይም ደግሞ ምክንያቱ ከጥግ ድረስ ካልተረጋገጠ እንደዛ አይነት የማያያዝ ነገር ሊኖር ይችላል አሁን በሚሰጠው የክትባት ደረጃ ግን እነዚህ ነገሮች የሉበትም
بينوربت انكوان يهنياون مالتي سايحون اني ككتباتو قطلو يالو ادفيرس افكتوچ تراك يميدرغوبت ريپورت يميدرغوبتنا اسكا مچرشا كتتل يميدرغبت ميكانيزم بتچماري سلتم تبچتوال يميطنوبت يراسو يونه سلتال الله ملكم ليلى دغمو قدم سلا غنزابي ياورا نبرنا ما برسبو زي قالو غنزابي انديت ناو بكوفين باش تاسي تقو لجوج بزو غزي ودا تينا تقام كمهيد باهلاوي بهونو نغروت يقرتا يا مسمر لاي سلكاله يهن نقتل باتالن تينا ستلين اور استلن مال بل كيت ناو كغوندار بلتا طياقي ناس تيتم مقتل تشلاله تنش دمصن كف ادرغا يسمم እሺ እሺ ስለኩፊን ዘመቻ ነው ከአሁን በይፈም ከሚሰጠው ዘመቻ አንጻር ሄሎ መቀጠል ይችላል ይስማናል ትንሽ ድምጾትን ከፍ አድርገው ይቀጥሉ እሺ እና አብዛኛው ቫይረሶች ሳምባን ነው ብዙን ሰዓት ማጥቃት የሚችሉትና በውጭ ገርጣ ብሎ የሚታዩበት ምክንያቱ ምን ስለሆነ እስቲ ከሱ ጋር ከባክቴሪያ ጋር አለው ግንኙነት ወይስ የለውም እዚህ ጋር ብዙን አብራሪያ ቢሰጡና ጥያቄው ግልጽ ነው። ቫይረሶቹ የሚያጠቁበት ለምንድን ነው የሳምባ እንደስ አይደለም? ጥያቄውን በድጋሚ እድገሙልን ትንሽ ጌድም ጾትን ከፍ ያርገው። አብዛኛው ጊዜ ቫይረሶች ሳምባ ላይ ነው ሞር ማጥቃት የሚችሉትና ይሄ ግን ውጭን ሰውነታችን ላይ ገርጣ ብሎ ፊታችን አይናችን ምናም ላይ ይታያል ይሄ ከምን አንጻር ነው ቫይረስ ቾሮጭ እየወጡ ነው ወይስ ምንድነው ለማለት ነው እና ግልጽ ነው መሰለኝ እና መሰግናለን በባለሙያ ጥያቄው ይመለሳል ሌሎች ቫይረሶች ሳምባ ላይ የሚያጠቁት ይሄ ግን ፊት ላይ የሆነ ሽፍታ ይወጣልና ለምንድነው ከምን የመነጨ ነው ይመስለኛል ጥያቄው እንደተረዳሁት ባክቴሪያስ ሊሆን ይችላል ወይ ነው የሚለው እንን ከመመለሳችን በፊት ግን ቀደም ከዩት ጋር ስለ ግንዛቤ ያወራን ነበርና እሱን እንመለስና ወደዚህ እንመጣለን። ግንዛቤችን በኩፊንግ በሽታ ላይ ያለው እንዴት ነው? ብዙ ጊዜ ወደ ጤና ተቋም ከመሄድ ይልቅ ልጆቹን በባህላዊ መንገድ የማከም ልምድ አለ። እኔም ሳድግ በልጅነቴ እንዳስተዋልኩትና እሱስ እንዴት ከጤና አኳያ እንዴት ይታያል? አው ያው አንዳንዶቹ ነገሮች እንዳልሽው በኩፊንግ የሚያዙ ልጆችን ለብቻ የማድረግ ያው ስለሚተላለፍ ነው እሱ ሰምሃው እንትን አለው እውነታነት አለው ለብቻቸው ማስቀመጥ ከሌሎች ልጆች ጋር እንዳይገናኙ ማድረጉ እንደተጠበቀ ሆኖ የጤና ተቋም ግን መሄድ አለባቸው መሄድ ያለባቸው እነዚህ ኮምፕሊኬሽን ወይም ደግሞ የተወሳሰበ እንዳይሆን ለምሳሌ ከአይን ጋር የተያዘ ከነዚህ ከ ጆሮ ህመም ጋር እንደዚህ የተያዘና የመወሳሰብ እድል ስለሚኖረው የጤና ተቋማትን ማየት ጥሩ ነው። ነገር ግን ቀጥተኛ የዚህ የሚዝሉን በአንቲባዮቲክስ ወይም በጸረ ባክቴሪያ እንትኖች ስለማይታከሙ ከዛ ጋር ይመስለኛል ለቤት ይቆዩ የሚለው እሳቤና ግንዛቤ እየሰፋ የመጣው። ነገር ግን ይሄንን አጋጣሚ ተጠቅመን ማንኛውም ይሄ ምልክት ያላቸው ልጆች መረጋጋት አለበት አንደኛው በላብራቶሪ ከነዚህ ከምናያቸው ነገሮች በተጨማሪ ሁለተኛው ደግሞ እንዳይባባስና እንዳይወሳሰብ የሚደረጉ ለምሳሌ ከተባቱ መስጠት ሊሆን ይችላል ቫይታሚን ኤ ጠብታዎችን መስጠት ሊሆን ይችላል ሌሎችንም ህክምናዎች ማግኘት እንዲችሉ ወደ ጤና ተቋም እንዲመጡና ተጓዳኝ የምንላቸው የትኩሳትና ሌሎች ነገሮችን ህክምና ማግኘት ስላለባቸው ወደ ህክምና ተቋም መምጣት አለባቸው አይመጡም የሚባለው ከዛኛው ጋር የተያዘ እና የተሳሳተ ግንዛቤ ይመስለኛል መልካም ተመስገን ወዳንተ ልምጣና ቀደም ሲል ደዋያችን የጠየቀው ጥያቄ ነበርና ሳምባ ሌሎች በሽታዎች ባክቴሪያ ቫይረስ የሆኑ ሳምባን ነው የሚያጠቁት ይሄ ግን ለምን እንደው ፊታችን ላይ የሚቆስለው የሚሉ ጥያቄዎችን ነው ያነሳው እዛ ላይ አስተያየቶትን ቢሰጡ አው እንግዲህ ይሄ የምልክቱ ነው የሽፍታ ወይም ፊት ላይ የሚወጣው ነገር ሳምባችንን በሚያጠቃበት ሰዓት ትልቁ ነገር ህፃናት ለሚፈጠር ትኩሳት ነው እጅግ በጣም ከፍ ያለ ትኩሳት ነውና ለዛ ትኩሳት ሰውነት ደግሞ ምላሽ ይሰጣል ወይ ደግሞ ሪአክሽን ይባላል ማለት ነው ስለዚህ የሱ ሽፍታ ሞር ከዛ ጋር የተያዘ ነው እዚህ ጋር የሚወጡ መቆሳሰሎች
ከሰውነት ያንን ለመቆጣጠር በሚያደርግበት ሰዓት የሚፈጠር ሪአክሽን ነው ማለት ነው። እሱ ደግሞ ያው የሰውነታችንን እንትን ተከትሎ ነው የሚሄደው ማለት ነው። ልክ ከዚህ ጋር ፊት ካለበት ወደ አንገት፣ ከአንገት ወደ እጅ ያለ ይሄዳል። ያው የበሽታ ባህሪ ነው ቫይረሱ በዛ ልክ ስለሚሄድ ያ ማለት በሰውነት ውስጥ በደም ውስጥ የቫይረሱ እንትኑ በጣም ከፍተኛ ስለሚሆን ያን ለምላሽ ለመስጠት ሰውነት ደግሞ በሚያደርገው ነገር የሚፈጠር ነው። ያ ሽፍታዎቹ ምልክቶች ናቸው። ህይወት፣ እዚህ ጋር የክትባት ዘመቻው የእናቶችና ህጻናትን ጤና አስተማማኝ ለማድረግ ያለው ሚናስ እንዴት ልንገልጸው እንችላለን? ከዚህ አንጻር እንግዲህ አንደኛው የዚህ የጤና አገልግሎትን ማጠናከር ብለናል። እንግዲህ የጤና አገልግሎት ማጠናከር ሲባል ባለፈው 3 አመት ያለፍንባቸው ብዙ መንገዶች አሉ። አንደኛው የኮቪድ 19 ወረርሽኝ በጥቂቱም ቢሆን የጤና ተቋማትን አቅም ሲፈታተን ነበረ። ከቦታ ቦታ ቢለያይም ግን ያው ፍራስትሬሽኑ ነበር፣ ጤና ባለሙያውን መሸሽ፣ እንደዚህ ያሉ ነገሮች ስለነበሩ በጥቂቱም ቢሆን የጤና ሁኔታው ወይም ደግሞ አገልግሎት አሰጣጡ ላይ የራሱ የሆነ ኢምፓክት ነበረው። ሁለተኛው ደግሞ በተለይ በጸጥታ ችግርና በአክሰስ ምክንያት ደግሞ ብዙ የጤና ተቋማት አገልግሎት እንዳይሰጡ ሆኗል። ጤና ባለሙያዎቹ በመሰደድ ወይም እቃው ወይም አገልግሎት መስጫው ተቋሙ ራሱ ባለመኖር ወይም ግብአቱ ባለመኖር ምክንያት ያልተሰጠባቸው የሀገሪቱ ክፍሎች አሉ። ስለዚህ ከዚህ ረገድ እናቶች በተለይ ደግሞ ህጻናት እነዚህን አገልግሎቶች አጥተው ከርመዋል ማለት ነው። ስለዚህ በተቀናጀ መልኩ ስንሰጠው አንደኛ በአንድ ቪዚት ሁሉንም አገልግሎቶች የእናቶችንም የባለሙያውንም የስራ በርደን በሚቀንስ መልኩ ነው። ሁለተኛው ደግሞ በተለያዩ እንዳልኩት በጊዜያዊ ሕክምና መስጫ ተቋማት ተዘጋጅቶ ስለሆነ ወላጆች በአቅራቢያቸው ወይም አሳዳጊዎች በአቅራቢያቸው ባለ ጤና ተቋም ስለሚያገኙት አገልግሎቱን ከእንግልት ከውጣ ውረድና ከብዙ ሰዓትን ከማባከን እና ከሌሎች ነገሮች አንጻር እንትን እንዳይል ያደርጋቸዋል። እናቶችን ያው አሳዳጊዎች ኢንጀነራል ማለት ነው። በተጨማሪም ደግሞ እነዚህ ግልጽ ሆነው ላይወጡ የሚችሉ በሽታዎች ለምሳሌ የፊስቱላ ተጠቂዎች በነጻነት ይህ አለብኝ ይሄ ችግር አለብኝ ብለው ላይወጡም ይፋም ላያወጡት ስለሚችል ይሄ አጋጣሚ አንደኛው ለነሱም ጥሩ አጋጣሚ ነው ብዬ አስባለሁ። እንዲሁም የቆልማማ እግር በህፃናቶች ላይ ስለዚህ ከዚህ አንጻር ዘርፈ ብዙ ጠቀሜታ አለው። የክትባት ፕሮግራሙን ማጠናከር፣ የስርዓተ ምግብ ፕሮግራሙን ማጠናከር፣ ከምንም በላይ ደግሞ አገልግሎቱ በትክክል ለሚያስፈልጋቸው ተደራሽ መሆኑ ከምንም በላይ ዘመቻው ትሩፋት ነው ብዬ አስባለሁ። መልካም። መስመር ላይ ስልክ አለ። ጤና ይስጥልኝ። አብሮ ይስጥልን። ማን ልበል? ኬት ነው? ክንድ አለም እባላለሁ ከባህር ዳር። ክንድ አለም፣ ጥያቄዎትን መቀጠል ይችላሉ? በ9ኛውና በአመት ከ3 ወሩ የተከተቡትን እነሱን ያካትታል ወይ? ጥያቄዎትን እስቲ ድገሙልን፣ በደንብ እየሰማኖት አይደለም። በ9ኛው ወር የተከተበና በአመት ከ3 ወሩ የተከተበውን ያካትታል ወይ? ይህንን በትክክል የተከተበ የአሁኑ ክትባት ያካትተዋል ወይ? 9 ወር የተከተበና 1 አመት ከ3 ወር ላይ የተከተበ ድጋሜ ያካትተዋል ወይ ነው ያሉት? አዎ አዎ። ተጨማሪ ጥያቄ አሉት? የለኝ። አመሰግናለሁ። እናመሰግናለን። ባለሙያዎቹ ምላሽ የሚሰጡበት ይሆናል። ቀደም ሲል አንስተነዋል ከህይወት ጋር ይህን ጋር ድጋሜ ማብራሪያ ቢሰጧቸው። እሺ፣ ይህኛው እንግዲህ የክትባት መርሃ ግብሩ በተጠናከረበት አካባቢ አብሮ የሄልዝ ፓስፖርት ወይም የክትባት ካርድ አለ። ስለዚህ የክትባት ካርዱ አብሯቸው ካለና በትክክል መሰጠቱ እርግጠኛ ከሆኑ እነዚህን ልጆች ላይሰጣቸው ይችላል፣ በትክክለኛው መርሃ ግብር እየወሰዱ ከነበረ ማለት ነው። ነገር ግን የ9ኛውንና የ1 አመት ከ3 ወሩ ወስደው ለምሳሌ 2 አመት የሞላቸው ልጆች ቢኖሩ እነዛንም ቢወስዱ የአሁኑ የክትባት መርሃ ግብር ወይም የዘመቻው መርሃ ግብር ተጠቃሚ ይሆናሉ ማለት ነው። መልካም። ተመልካቾቻችን፣ ከአጭር መልእክት በኋላ ተመልሰን ውይይታችን እንቀጥላለን።
يتشالم يسو ليج سرانات يدكامو فري كوغنو ركو يالنسو كاغرو تسدو باللومو يالنا تسدو نورون لما شنف يتران ملمي هالبا أكال بيركم هاگر نو يلبو مگينيا زمد وداج بلو كان لولا كافلو بموك اسميت بتقبار درسو فكروني كالسان او يتم بلنور لوداج دج كربنا يوروم يا حبرت سرابانك للاك الو تيقومة وراتن عمت عمتاتن سيولدو وقال للوت هاجر لا ديسك ان بتكرت سيتاقا لنقه المو زاري لاي سيداكم روك اسبوك اربن دايادر يمي سارو جوج عمدن دايفسو ينقاديون يبال حبتون يأباور راون يأماور راون عدرات ركبن لوغن مكتاهونن كاكون نبت مندر هاجر وغن تك سنناي كرات يسمعنا عمتات سيالفو حاجر بسرا انيا بواستنا استما ما نياغارو يا ايتوبيا مدن درجت أنا هو ببيتو برنامجنا نو يتكتات لاتشوت متجنود يزاري تكراتشن كوفينج لينو ديلاي لاتشون حساب الناستيت بس يديو مسمسل كاتش لاي ما قرأت شل لاتشو كدهم سيلن قدي بزوس الكوتش سيد أول من سماشو يتساسات من رجع زونا توس لك التباتونا ديلاي من لمسرات يا سباتشنو هي نجار لماستكاكلس أو الناس لاي مفتر ليس من السباتش نجار على بتج أماري ما رح نقدم نجاراتشون يدلونه إيش እንግዲህ ትልቁ ነገር ያው አንቺም እንደጠቀስሽው የግንዛቤ ስራ ነው መሰራት ያለበት ይሄን ስራ ለመስራት በየደረጃው ያው ስራዎች እየተሰሩ ነው ከፍተኛ ፕሮግራሞች ሌቭልም የአድቮኬሲ ስራዎች ይሰራሉ እንደዚሁም በመካከለኛ በፕሮግራሞች በስልጠናዎች ለባለሙያዎች ግንዛቤ መስጠት የዚያ አንድ አካል ነው የሚሆነው የተለያዩ ባለድርሻ አካላትንም ደግሞ አካቶ መስራት በጣም ጥሩ ነው የሚሆነው ቀደም ከ ባህል ጋር የሚያዙ ከሃይማኖታይም ከተለያዩ ነገሮች ጋር የሚያዙ አሉና እንግዲህ እነሱን አመለካከቶችን ወይ ደግሞ ግንዛቤዎች ተሻለ እንዲሆን ከነሱም ጋር እንሰራለን ለምሳሌ ከሃይማኖት አባቶች ጋር ከጎሳ ማሪዎች ጋር እና ከተለያዩ ከአድረጃጀቶችም ጋር መስራት ያስፈልጋል ይሄን ለማድረግ የተለያዩ የስልጠና ስራዎች ይሰራሉ ታች በማበረሰብ ደረጃም እነሱም ሳተፉበት መንገድ ይሰራል ማለት ነው ምናልባት እንደዚህ መልእክቶች በተለያዩ መንገድ ማቅረብ አሁን ምናልባት SMS ቴክስት ምላኩ አሉ እሱ አንዱ ሚሊዮን ይችላል ስፖት ሜሴጆችን ወይ ደግሞ በቪዲዮ የተቀረጹ ጥቅሞች ማሳየት ሊሆን ይችላል በዋናነት ግን አብዛኛውን ህብረተሰብ ክፍል መድረስ መቻል በጤና ኤክስቴንሽን ፕሮግራም ስለሆነ ለነሱ በቂ ግንዛቤ በመስጠትና በማብቃት ህብረተሰቡን በሚያስተምሩበት መንገድ ላይ በቀጣይነት መስራት የሚባለው ነገር ላይ ትኩረት አድርገን እየሰራና እንደዚሁ ደግሞ ታች ኮሚኒቲ ዳያሎግ ሰንሲታይዜሽን ወርክሾፕ ይባሉ አሉ። ህብረተሰቡን ፍል ለፊት ተገናኝቶ በየአካባቢው በየሰፈሩ ስለ ክትባት ጥቅም ምን ፋይዳ እንዳለው አልባልቶች ምንድናቸው እነዛ አልባልቶች ደግሞ ሳይንስ ከሚያወራው ውጪ ነው የሚለው ነገር እንዲገነዘቡ ጥቅሙን ማሳየት ስራዎች እየተሰሩ ነው። ለግንዛቤዎችም እያስጨበጣችሁ እንገኛለን። ባይብልት ደግሞ ያጠናከረን የሚሄድ ነው ማለት ነው ስራ ነው። ህይወት እዚህ ጋር ተጨማሪ አስተያየት ስጭነና እናጠቃልል። ያው እዚህ ላይ ያለኝ ተጨማሪ አስተያየት በተለያየ ጊዜ የተለያዩ ከግንዛቤ ማነስ ጋር የሚነሱ ነገሮች አሉ።
ስለዚህ እነሱን ያው ችላ ሳንላቸው ተገቢውን መረጃ በመስጠት ሁሉም የድርሻውን ሊወጣ ያስፈልጋል። በይበልጥ ደግሞ ከህብረተሰቡ ጋር ቀጥተኛ የለተለት ግንኙነት ያላቸው የጤና ኤክስቴንሽን ባለሙያዎቻችን፣ ጤና ባለሙያዎቻችን ላይ እንዲሁም ደግሞ እነዚህ በየአካባቢው ተሰሚነት ያላቸው የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ የጎሳ መሪዎች፣ የሀገር ሽማግሌዎች ሁሉንም በሚረዱት መልኩ በደንብ ህብረተሰቡ ጋር መልክቱ ማድረስና ህብረተሰቡ ደግሞ እነሱን የበለጠ ስለሚሰማ ማለት ነው። ሌላኛው ደግሞ የሚዲያ አውታሮችን በየደረጃው ያሉትን መጠቀም ለትክክለኛ እነዚህ ነገሮች ከመነሳታቸው በፊት ለምንድነው የሚያገለግለው? እነማን ናቸው መውሰድ ያለባቸው? ምንድነው ፋይዳው? ይሄን በመውሰድ የምንከላከለው ቀደም እንግዲህ ኢኮኖሚያዊ ጠቀሜታው፣ ማህበራዊ ጠቀሜታው፣ ልጆችን ከማዳን ከበሽታ ከመከላከል አድገው ደግሞ ነገ የሀገር ተረካቢ እንዲሆኑ ከሚሰጠው ድርሻና ሚና አንጻር በደንብ ሳይናቅና ችላ ሳይባል በደንብ በየደረጃው መልእክት መሰጠት አለበት። ለዚህ ለዘመቻ ስራውን ብቻ ሳይሆን በመደበኛ አብዛኛውን የሚሰራው ከአመት እስከ አመት በመደበኛ የጤና ፕሮግራሙ ስለሆነ የጤና ፕሮግራሙ ላይ በደንብ እነዚህ ነገሮች እኩል እንትን ተሰጥቷቸው ወይ ተሰጥቷቸው በደንብ እንዲሰራባቸው ያስፈልጋል ማለት ነው። በጣም እናመሰግናለን። ተመስገን ለማ በጤና ሚኒስቴር ከፍተኛ የክትባት ባለሙያ፣ ወይዘሮ ህይወት ደርሰኔ በጤና ሚኒስቴር የስርዓተ ምግብ ቡድን አስተባባሪ፣ በጣም ጠቃሚ የሆኑ አስተያየቶች ስለሰጣችሁን በጣም እናመሰግናለን። ለደዋዮችም ሙያዊ አስተያየቶችን ስለሰጣችሁን በጣም ነው የምናመሰግነው። ቀረ የምትሉት መልእክት ካለ ግን ማስተላለፍ ትችላላችሁ። እሺ፣ ምናልባት የቀረ ሳይሆን ምናልባት ለማጠናከር እነዚህ ይሄ ከዘመቻው በኋላም ፕሮግራሞቹ በሁሉም ጤና ተቋማት ጤና ኤክስቴንሽን ፕሮግራሞች ወይም በጤና ኬላ በገጠር አካባቢዎች ፕሮግራሞቹ በመደበኛነት ስለሚሰጡ በዛ መርሃ ግብር መሰረት ወላጆች ልጆቻቸውን እነዚህን አገልግሎቶች በነፃ በአቅራቢያቸው ከሚገኝ ጤና ተቋም እንዲወስዷቸው መልእክቴን ለማስተላለፍ ነው። አመሰግናለን። ይህ ማስተላለፍ የምፈልገው ዘመቻ ቅድም እንዳልነው በየመሀሉ የማጠናከር ስራ ለመስራት ካልሆነ የዘመቻ ስራ ሁሌም አይሰራም። ምክንያቱም የራሱን የሆነ ሀብት የራሱን የሆነ ብዙ ነገሮች አሉትና ያም አስቻይ ላይሆን ይችላሉ። በመደበኛ ፕሮግራም የተዘረጋው የክትባት መርሃ ግብራችን መሆን ሌሎች መደበኛ የጤና አገልግሎቶች ግን በየዕለቱ የሚሰጡ በመሆናቸው እንደዚህ ዘመቻ መጠበቅ ሳይሆን ወላጆች፣ ህብረተሰብ የእነዚህን አገልግሎቶች ወደ አቅራቢያ ወዳሉበት ጤና ተቋም በመሄድ የማግኘት የመጠየቅ የጎደለውን ነገር እንዲሟላ ማድረግ መብትም ግዴታም ስለሚኖርባቸው ይህን ጥሩ አጋጣሚ በመጠቀም ግን መደበኛ ክትባት ፕሮግራማችን እንዲጠናከር የራሳቸውን አስተዋጽኦ እንዲያደርጉ፣ በተለይም ደግሞ መደበኛ ክትባት ላይ ቅድም እንደተጠቀሰውም ያቋረጡ ህጻናት አሉ። እነሱ ተለይተው መምጣት መቻል አለባቸው። ምንም ያልወሰዱ ህጻናት አሉ መደበኛ ክትባት። ስለዚህ እነሱ ተለይተው አገልግሎት ማግኘት መቻል አለባቸው፣ ዘመቻም ላይ ቢሆን ከዘመቻም በኋላ። ስለዚህ እነዚህ ስራዎች በጣም ትኩረት የሚያስፈልጉ በመሆናቸው ቀጣይነት ያለው ስራ እኛም እንደ ጤና ሚኒስቴር እንሰራለን፣ እየሰራ እንገኛለን። ህብረተሰቡም ይህን ተገንዝቦ የአንድ ቀን ስራ እንዳልሆነ የአስር ቀን ስራ አይደለም የቀጣይነት ሁሌም የሚሰጥ ፕሮግራም እስከሆነ ድረስ በዛ ልክ ግንዛቤ ወስዶ ልጆቻቸውንም ወላጆቻቸውንም ጤና እንዲያስጠብቁ የሚል ነው። ክትባት ብቻ አይደለም፣ ህፃን ቅድም የተጠቀሱ አገልግሎቶች ሁሉ ያስፈልጋሉ፣ ፓኬጅ ኦፍ ሰርቪስ ያስፈልጋሉ። እና በዛ አስተሳሰብ እናትና ልጅ የማያለያዩ እንደ መሆናቸው መጠን የእናት ጤና የልጅ ጤና ነው፣ የልጅ ጤናም የእናት ነው። ስለዚህ ለእነሱ የተዘረጉ አገልግሎቶችን ማግኘት የሚችሉባቸው መንገዶች ማግኘት ይጠበቅባቸዋል የሚል ነው። በዘመቻውን ደግሞ ንቁ ተሳትፎ እንዲያደርጉ ህብረተሰብ ውጤታማ ዘመቻም እንዲደረግ የበኩላቸውን ድርሻም እንዲወጡ በዚሁ ሁሉም ወላጆችና አሳዳጊዎች ኃላፊነት እንዳለባቸው መልእክታችንን አስተላልፈናል። ስቱዲያችን ድረስ መጥታችሁ ሙያዊ አስተያየታችሁን ስለሰጣችሁን በድጋሚ በጣም እናመሰግናለን። የዛሬው የጤና ውቤቶ ፕሮግራማችን ይህን ይመስል ነበረ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። ውይይቱን በመምራት አብሬያችሁ የቆየሁት ቅድስት ተክላይ ነበርኩኝ። ሰላም።